أمارا أورومو سومالي غراغي أفار هونك تغري ولايتا كفا بنشانغول كونسو غامبيلا هارري يان دونز رجولو إن أباي هارك كمنت غار قاطر كغارانغت مدفات كغارا مساقق كغارا فرت وت በያለበቱ በያለማቱ ጥግ ባንተነት ቆርጠህ አንተ ማን ነህ ሲሉ ከወዴት ነህ ሲሉ በሙሉ ራስነት አንገትክን አጥንተህ ድምጽን ከፍ አርገህ ደረትን ነፍተህ ያባይ ልጅ ነኝ እኔ ጦቢያናት ሀገሬ በላፈን ሞልተህ አባ አንተ ያለህ ጭሳልባው ነዳጅ عال ملكات من يسوت صانعي وقريت وعمرو ሶማችን አድረን በዚህ ግድብ በራዴ እንሄዳለን እኔ በዚህ ተስማምቻለሁ ህዝቡ ደግሞ ጌታ ይባርከው በድማችንም አይተንም መናቅ ወደፊት ምናልባት ይደረጋል ብለንም አናስብም ምን ለምን ደስ አይለኝም አገሬ ስትለመልም አገሬ ወጣ ሲያርግባት ወዳገሩ ወዳንጀቱ ሲፈስ ኢትዮጵያን ወረራት አንድ አንድነት መንፈስ ከምን በላ ቀንሰን ለመስራት ጉዞ እንዲጀምሩ አሳስባለሁ መላው ኢትዮጵያዊ በስሜቱ በጣም ጥሩ ወኔን ያለው ጥሩ አገልግሎት ያገለገለ ነው ማለት ቦንዱንም በመግዛት ብዙ ትብብር ያደረገ ነው ያለው አሁንም ደግሞ ይቀጥላል ኢትዮጵያዊ የሆነ ሁሉ ይሄን ነገር እንደ ግል ጉዳይ አድርጎ ነው የሚወስደው በዚህ ጉዳይ ላይ ተሰባስበን ባንድ ላይ አቅም ያለን በአቅማችን ጉልበት ያለን በጉልበታችን ከግማ አድርስ አለብን ይያስባል አባይ ነው አባይ ነው አባይ የኛ አባይ ደስ አለኝ ወገኔ ተማሩ አባይ ሲል